ተረርታችሁኝ አልሰውች አንድም ሰው 5 ሳንቲም አያወጣም ትኩረት መሳብ የለብኝ ለተወሰነ ጊዜ ልክ እንደዚህ ዝም ብለን እንጎዳዳለን ከዛ በኋላ ቀስ በቀስ ከዚህ እየተጉድጓድ ነው ግን سنመለስ ተአምር የሆነ አመላለስ ነው በለው ሁላችሁም እዚህ ያላችሁ አንብሳ ናችሁ እና መሰግናለን ሁሉም ሰው ስለ ጃባር መንግስ ማውራት ይጀምራል ንጉሱ ጃባር እስከነዚህ ና ምንድነው እንደምይ አንተ ደግሞ ማን ነህ አዲሱ ጉልበተኛው አንተ ነህ አይደል እሺ ሹ እንደምይ ባና ካፕሎሻል እዚህ ድራማ መፍጠር ነው ይቅርታ አድርገልኝ እዚህ ቦታ ላይ ልጆች አሉ ይቅርታ ላደርግም ወንድሜ ራሞን ለመከተል እየሞከረ ላለ ማስተማር አለብኝ ሁላችሁም ብትደመሩ ራሞን አትሆኑ በተለይ አንተ እንደ ወንድ ለመንጎራደድ ፈልገህ ከሆነ መሳሪያን ጣልና ያው ድፍረቱ ካለ ማለት ነው ራሞን የሚባለው ጉልበተኛ እንደዛ ነው እንዴ የሚያደርገው አዎ በሚገባ ታውቃለህ ጃንጊር ማስወገድ ይችላል ሰው እሱ ማለት የመሳሪያ አላቅማል አንተ ወይኔ ለጀነስ አታስብ ስለቱን ያዘ ምናልባት ማን ያውቃል ሊጠቅምህ ማለት ታውቃለህ ራሞስ ያደርገው ባይ ዋውል ነበር ግን እንዳንተ አይነት ሰው ሲያረገው ሳይ በጣም ነው የሚያስቀኝ ነው ደዚ ራሞን መከተል እንደዚህ ነው? ሀ? ከራሞ የተማርከው አንድ ምስኪን ብስኩት ሻጭ ማስቸገር ነው? ሀ? እና እነኔ ወቴ እንዴት እንዳሸንፍ ፈልገ ነው? ራሞ የሚያደርገው እሱን ነው? የተረዳው ይህንን ነው ወይ? እሱ ልክ እንዳንተ ለመኖር ከአንድ ዳህ የሚነጥቅ ይመስላል? ተናገ! ምንም የማያውቁ ልጆችን እንደዚህ እያረክ ነው ታሰቃያቸው? ተናገ! ወንድሜ ጃባርን ተወው! ተወው! ያረከው ነገር በቂ ነው! ይህ ከዚህ! ሂድ! እሺ እሺ! ትክክል እንዳልሆነ ተረድቶታል መሰለኝ ራሙ ራሙ አንተ ነህ ቁመት 2 ሜትር መስሎኝ ነበር ከጃንጊር አጠገብ ሲቆም ልክ እንደዚህ ነው የሚሆነው ጃንጊር አጭር እንደነበር ታውቃለህ አይደል ወንድሜ ጃባርን ተወው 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 ፈጣሪ ሆይ አይዞህ እንዳውድቅ ነው ያስኩት የኔ ልጅ አንተ ዞር በል ልጄ በቃ አንተም ደሞ በቃ ዞር በል ተው ሂድ አቆም ልጄ አቆም የውነት ይሄ ልጅ ወንድሜ ራሞን እየመጣው ነው አታስብ ወንድሜ እኛም ተመተን ነበር ግን በወቅቱ 6 አመታችን ነበር አይ ወንድሜ ጃባር ልቀቀው ልቀቀው ይሄን አጋጣሚ የሚጠቀም የተረገመ ደላ እሺ ወንድሜ ቻው ሁሉንም ነገር አስተካክለዋለሁ ይሄ ቅሌታም ከማጋር እየተሳፈጠ እንደሆነ አያውቅም ምንድነው ያው ሻኮርኩት ነው ገንዘባችንን ወስዶ አዲስ ኑሮ ጀመረ ምን ያህል 30 ሚሊዮን አባትሽ ሲሞት ብቻሽን የቀረሽ መስሎት ነው የሚሆነው ደነስ ግን ምንም አታስብ እኔ እንደምንም አድርጌ አስተካክለዋለሁ እኔ ከለላ የሚያስፈልገኝ ሰው አይደለም ወራ ይኸውልሽ ነገሩን በሌላ መንገድ ተረድተሽ ነው እንደዛ ለማለት ፈልጌ አይደለም ልወጣ ነው
እንደሚታወቀው አጎትሽ ያባትሽን ዙፋን አግኝቷል። ያለውን ነገር በትክክል መረዳት አለበት። እናቆ የሚያስፈልገውን አግኝቷል ማለት ነው። አንተ ወደሱ ጋር እንዳትሄድ አያስፈልግም። የራሳችንን ስራ ራሳችን እንሰራዋለን። እሺ እንሰራዋለን፣ ችግር የለም። እናደርጓለን ውዷና ይርግን። እንዴት ብዬ ላብራራልሽ? እነዚህ በጣም ጥንቃቄ የሚያስፈልጋቸው ጉዳዮች ናቸው። ሚዛን፣ ቢሮክራሲ እና ሂደት። መሄድ አለብኝ። ስለኔ አትጨነቂሽ ውዴ፣ ብዙ አልቆይሽ። ወንድሜ ገብቷል? አዎ። አዝናለሁ፣ ነገሮች በጣም ወደሚያስጠላ ነገር ሊቀየሩ ነው። መጥፎ ዜና ለወንድሜ ልነግረው። ተው ተው፣ ምንም አይነት መጥፎ ዜና እንዳትነግረው ወንድሜ። ምንድነው ወንድሜ? እናንተ አይናችሁ የማይሰራ ደግሞ ምን ተፈጠረ? የሆነ ሰው 30 ሚሊዮናችንን ወስዶብናል ወንድሜ። በዛ ላይ በቃ የኛን ሰዎችንም ገለዋል። ማን? ቆይ ማን ነው? አናውቅም ወንድሜ። አንደኛው ብቻ ነው በህይወት ያለው፣ እሱም በኃይለኛ ተጎድቷል፣ ሆስፒታል ገብቷል። ግን ራሱን ማወቁ አይቀርም። ያን የተፈጠረውን ነገር እናውቃለን፣ አታስብ። እናንተ ማትረቡ ልፍስፍሶች፣ ሁሉን ነገር ራሴ መስራት አለብኝ እንዴ? እኔ ማድረግ አለብኝ? መናደድ ልክ እንደሆነ ይገባኛል፣ ግን ድንገት እንዳትረሳው ብዬ እኔ የምነግርህ፣ እኔ ከአንተ ጋር ነበርኩኝ፣ በቦታው አልነበርኩም። ዛፈር ዛፈር፣ ይህ ትምህርት ይሁን። ትሰማኛለህ? ዳግመኛ መጥፎ ዜና ብታመጣልቅ ወንድሜ። የአሲም የሚባል ውሻ እኔን ዋሽቶኝ ነበረ። ምን መሰለ፣ ገንዘቡን ለመጠበቅ ተጨማሪ ሁለት ሰዎች እዛ ነበሩ። ያሲንን ቤተሰቦቹን በሙሉ ግደሉ። እሱ ሞቷል ወንድሜ። አስፈላጊ ነው ብለህ ታስባለህ? ዛፈር፣ እዚህ ዓለም ላይ የማያስፈልግ ሞት የለም። ከዚህ በኋላ ዳግመኛ እኛን ለመዋሸት ከሞከረ የያሲን ቤተሰብ ላይ የተፈጠረውን ነገር ትምህርት ይሆኗል ማለት ነው። እና ያደርገው የምልህ ገብተዋል? ቤተሰቦቹን በሙሉ አናታቸውን ብለህ ግደላቸው። እሺ ወንድሜ። አቤት። ማን ልበል? ነሂር፣ የጃሃንጊር ሃኒ ልጅ። ምን ፈልገሽ ነው? ከኔ የሰረከውን ገንዘብ እንድትመልስልኝ ፈልጋለሁ። ድፍረቱ ካለ ፊት ለፊቴ እንድትጋፈጠኝ ፈልጋለሁ። እኔ ጋናና ላደረግከው ነገር በሙሉ ቅጣትህን እሰጥሃለሁ። በጣም ጥሩ ነው። ይኸውልህ ይህንን ገንዘብ ማግኘት አለብን። እሺ እሺ እሺ። እንሂድና እንያት። የጃሃንጊር እንደመሞቃት ልጅ እንያት። እሺ፣ በዚህ ጋር ታጠብ።
አልገባኝ ማሁን ከኔ ምንድነው መስልኝ አታስቢ ሱን በቅርቡ ታቀዋለሽ ወይ ለምንድነው አሁን ማትናገሪው በይውረጂ ውረጂ አንቺ ማነሽ ፈጣሪ ሆይ ድረስልኝ ይኸውልሽ በእንደዚህ አይነት ሁኔታ እንድንገናኝ አልፈለኩም ነበር ግን ሁለታችንም የሚበጀው ነገር እንደዚህ ነው እሺ ምን ፈልገሽ ነው ከኔ ምንድነው የምትፈልጊ 50 ሺህ ሊር 50 ሺህ ሊር ነው ያልሽ መቼም ያን ያህል ገንዘብ ይኖርሻል አይደል ችግርሽ ገንዘብ ከሆነ መኪናውን ብቻ መሰጥሽ ነበር እሱ ከ50 ሺህ በላይ ያወጣልሽ የኔ ችግር ገንዘብ ብቻ አይደለም ላስጠነቅቅሽም ነው የመጣሁት ህይወትሽ አደጋ ውስጥ ነው አዎ ህይወት ያደጋ ውስጥ እንደሆነ በግልጽ ማየት ይችላል እኔ አይደለሁም ነህር የምትባል አደገኛ ሴት ናት አንቺ ላይ በጣም መጥፎ ነገር ልታረክ ፈልጋለች የምር ግን አንተ ነራም ቅጣት እስካሁን ያደረከውን የማይረባ ነገር በሙሉ ያስታውሳል ቆይ ግን እንዴት እንደዚህ ያለ ድጋሚ ግን ይቅርታ ላደርግ ትልቅ ኃጢአት ተሰራ አሁን ለቅጣቴን በሚገባ ተቀብያለሁ አልቀራም የሚመጣብኝን በጸጋ ቀበላል ብቀጣም ችግር የለም ለምን እንደሆነ ታውቃለህ እነሱ ከኃጢአት ነፃ እንዲወጡ ነው የምፈልገው በቆሻሻ እና በማይረባ ነገር እንዳይጥማሉ ታውቃለህ ቤት የለም የመጀመሪያ ስለት በጀ ሲያስይዝኝ ገና ህፃን ልጅ ነው እኔ ስለት ይዤ ነበር ግን እነሱ እንዲይዙ አልፈቅድም የምድር ባለጌ ሰዎች ብለውን ይጥሩን እነዚህ ልጆች ጨዋ ሆነው እስካደጉ ድረስ ምንም ችግር የለብኝ ይኸውልህ በዛ መንገድ አይሰራ ጥሩ ነገር አስበህ ደስ ይላል ግን በማይሆን መንገድ ነው የሞከርከው እነዚህ ሰዎች ለአንተ ምን ያህል ታማኝ እንደሆኑ አይ የሚያዩት የምትለውን ሳይሆን የምታደርገውን እንደ ምሳሌ ነው እውነቴ ነው ሌላን ሰው በመጉዳት የምትወዳቸውን ሰዎች ማሻሻል አትችልም ተረዳኸኝ አይደል አንተ ራስህ ወደ ራስህ ማትመለስ ከሆነ ለአንተም ሆነ ለነሱ በጣም መጥፎ ከአሁን በኋላ ምንም አይነት ችግር ቢገጥምህ እንዳትፈራሽ ወንድሜ ወደ እኛ ጋር መምጣት አለብህ እሺ ሐሽሜት ይህንን ነገር አስተካክለው እሺ ወንድሜ ጎረምሳው ስምህ ማን ነው? ቁንጫው ነው የሚሉኝ። አትደበሪ። የሚገርም ልጅ። እንዲህ መቆየት አይችሉም። ሁሉም ልጆች ብርድ ላይ ነው ያሉት። ስለ እነሱ ምንም አትጨነቅ ማለት እኔ የምናርፍበትን ቦታ እያስተካከልኩ። ወድጄ መሰለህ መጨነቅ ስላለብኝ ነው። አይ ወንድሜ አንተ ምንም አታስብ ያልከውን ሁሉ እናደርጋለን ደግሞ እንዳልኩ ግዴ ሰው ምን ሆናለው ማለት እንጂ እንደዚህ ነኝ ማለት አይችልም በትክክል መሆን ያለበት እንደዛ ነው አልገባኝም ቆየት ነው የመጣ ነው አንተም መቃብር ውስጥ ገባ ነበር ፊኮ አመስግን እሺ ይሄ ግዙፍ ወንበር ምንድን ነው እዚህ የተቀመጠው ለማን እንደምሰራ እንድታውቅ ያለው በስልጣን የሚታበይ ንጉሥ ሳይሆን አሁን ላይ ያስተዳደረ ያለው ሰው ማንን እንደሚያስተዳድር በደንብ ያውቃል ጥሩ እና ጃንጊርን ማስወገድ ተጨማሪም ነገር አለው ማለት ነው ለሆነች ቅጽበት የሆነ ቀን ትልቅ አለቃ ይመጣ ይሆን ብዬ ሳስብ ነበር
ይመጣ ይሆናል። ኧረ እባክህ እና ይሄ ወንበር ለማን ነው የተቀመጠው? ያው ከዚህ መትረፍ ለቻለ ሰው ነው ግን ራሙ በዚህ ርዕስ ላይ ከሁሉም የበለጠ ችሎታ ያለው እሱ ነው። አንድ ያልገባህን ነገር ልንገር። እኔ ላንተ ድጋፍ አረጋግላለሁ። ምንም ቢሆን በእኛ የሥራ ጸባይ መደገፍ ያለብን ጨዋነትን ሳይሆን ነውርን ነው። አይደለም እንዴ ምርጥ ባለ ራሙ ከጨዋታው ውጪ ነው ማለት ነው? አይ አለቀው ግን ስርዓት የማስከበር ኃላፊነት ሰጥቶታል። ምን ይያልከ ነው? ትልቅ ዘውር ነው። ይገርማል። ይሄ ማለት የኮርክቱን ችግር ነው የሚፈታው ማለት ነው። እንደዛ ነው። ጥሩ ጥሩ። ማለቴ ባይሆን ኖሮ አደጋ ልፈጠር እችላለሁ። አይደለም እንዴ? በልፍጠን አንዴ እንኳን አደጋ ፍጠር ፍቅረት። እንካይ የራበት መስላል። ማውራት እንችላለን? ትንሽ ጠብቅ። ግን ለምንድን ነው አንተ ስለዚህ ወንበር ጉዳይ እንደዚህ በጣም የምታካብደው? የእውነት በጭራሽ ልረዳ አልቻልኩም። ተናገር፣ ለምን መጣ? እንግዲህ በባህላችን መሰረት ፍቃድ ለመጠየቅ ነው የመጣሁት። ስህተት ነው እንዴ? ብዙ እያወራህ ነው ጎራ። የእቴ ልጅ አምባሳደሯ እንድትሆን ጠየቀች እንዴ? እኔ ለነሄድ ከአምባሳደርም በላይ ነኝ። አሁን ጥሩ ወዳጅ አሁኛለሁ። እሷንም በካሃዲና በቀበሮች የተከበበውን ስልጣኗን እከታተልላታለሁ። አሁን መቀመጥ እችላለሁ? ተቀመጥ። እና እንዳማች ሆነ ነው የመጣው? ፈጣሪ ይመስገን። ይመጥናል ይመጥናል። ኮርኩት ቢሮ ውስጥ የጃንጊር ሰዎች ላይ ምርጥ የሆነ ትርኢቱ ለተወሰኑ ሰዓታት ማሳየት ችሏል። እንዲጸዳ የተደረገውን ገንዘብ ወስዶ እዛ ያሉትን ሰዎች በሙሉ ገሏቸዋል። ጃንጊር ሞቷል። ሁሉም ነገር ተበታትኗል። ፍቀድልኝ እስኪ ፍትህ ላስፈን። ፍቀድልኝና ለነዛ ባለጌዎች ቅጣታቸውን ልስጣቸው። ለምንድን ነው ነሄሮ ዳንች የመጣችሁ? መጥፎ ነገር ሰርቻለሁ እና በዛ አስፈራተኛለች። ይኸውልሽ እሷ ያለችኝ ነገር ሁሉ ማላደር ከሆነ እስር ቤት በሰብሳለሁ። ካንቺ ምንድነው የምትፈልገው? እንድትገይኝ ነው የምትፈልገው? ይኸውልሽ እኔ አንቺን በጭራሽ መጉዳት አልፈልግም። እሺ አው በበፊት ህይወቴ ብዙ ኃጢያቶች ሰርቻለሁ፣ ግን መጥፎ ሰው አይደለሁም። የምፈልገው ገንዘብ ብቻ ነው። እናም ከዛ ወደ ውጪ ሄዳለሁ። ያቺን እህት የምትባል ሴት እንድታገኘኝ አልፈልግም። ከዛ እና አንቺም ዳግመኛ እኔን አታይኝ ማለት ነው። እና ካልሰጠሽ ምን ይፈጠራል? እንኪ ምንም እንዳልተፈጠረ ብዛሪ። በቃ አሁን እኔ ይሄዳል። ሰሚ ቆይ። የጠየቅሽኝን ገንዘብ የምሰጥሽ በአንድ ነገር ከተስማማን ብቻ ነው። ሁሉንም ነገር ትነግሪኛለሽ እሺ?
ፈጣሪ አንተ ኃይል ስጠኝ። ማበሉ ባህር ውስጥ ነው። ወንዞች ይሮጣሉ ይሮጣሉ፣ ወደ ምሽቱ ይሮጣሉ፣ ወደ ዓለም ይሮጣሉ፣ ወደ ድግሶች ይሮጣሉ። በሚቀጥለው ጊዜ ስደውልልህ ግን በሰዓቱ ለመምጣት ሞክር። ሟች አባትሽ ለምን የምሽቱን ፀሐይ እንደሚወድ ታውቂያለሽ? ቆንጆ አለች። በቁመቱ ልታሾፍ ፈልገህ ነው? ጥላውን ሲረዘም ማየት ያስደስቷል ብለህ ልትቀልድ ነው? ዶክተር ነይር በሁለት ደቂቃ ውስጥ አካሚሽ አረግሽኝ።